ሰላም ሰላም ዩቲዩብ ቻናል ተከታይ በያላችሁበት ሰላማችሁ ብዙ ትበልኝ። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ አድርጉ ማለት ነው። ነባሮቹ ደግሞ ላይክ ሼር ማድረጋችሁን እንዳትረሱ። ዛሬ ይዤላችሁ የመጣሁት ቪዲዮ ምን መሰላችሁ? እንግዲህ ሰሞኑን በማህበራዊ ሚዲያ ዛት በፌስቡክም በዩቲዩብም ማለት ነው ሲዘዋወር የነበረ የብሬክስ እና የመሲ ጉዳይ ነው። እንግዲህ ብሬክስ ሀበሻዊ እና መሲ የፍቅር አጋሮች ናቸው። በጣም የሚዋደዱ የሚፋቀሩ እንዲሁም ከመዋደድም ከመፋቀርም አልፎ ልጅ ወልደው አብሮ እየኖሩ ያሉ ፍቅረኛሞች ናቸው ማለት ነው። ከዛ አልፎ ተርፎ ዛሬ ግን ይታሰባል ተብሎ ወይም ይፈጠራል ተብሎ ያልታሰበ ነገር ነው የተፈጠረው። ያ ምንድን ነው የተፈጠረው ነገር? እንግዲህ ብሬክስ ሀበሻዊ እንግዲህ ሚስቴ 10 ዓመት አብረን ስንኖር በትዳር ውስጥ ልጅ ከሌላ እንዳላት አላቅም ነበረ ብሏል። እሷ ደግሞ ያው ስለ ልጇ ምንም ነገር ያለችው ነገር የለም ያወራችው ነገር የለም ማለት ነው። የለቀቀችው ቪዲዮ የለም። እሱ ደግሞ ልጅም እንዳለው በራሱ ባንደበቱ ተናግረዋል ማለት ነው። እና በዚህ ቪዲዮ ሁሉንም ነገር ታያላችሁ ማለት ነው። የእውነት እኔ አንቺን አምኜ ትዳሬ ብዬ ባለቤቴ ብዬ ፍቅረኛዬ ብዬ ለ9-10 ዓመት ያክል ከአንቺ ጋር ስኖር ይህንን ጉድ ደብቀችኝ እንዴት ኖርሽ? እንዴት አስቻለሽ? መሲ እንዴት አስቻለሽ? ልጅ አለኝ ማለት ምን ችግር አለው? ግን በዚህ መልኩ ማወቅ ለእኔ የእውነት በጣም ነው የተጎዳሁት። በጣም ለምን እንደዚህ ደብቀሽኝ ትኖሪያለሽ? እውነት ይህን ሁሉ ከኔ ጋር ስትኖሪ ልብሽ እንደዚህ ነበር? የእውነት ይህን ሁሉ ፍቅራችን ፌክ ነበር? እንዲህ ውስጤን እያሳመመኝ ያለው ነገር አሁንም ቢሆን መሲ ለምን ልጅ ኖራት አይደለም። የእውነቴን ነው የምላችሁ፣ ፈጣሪ ምስክር ነው። መሲ ለምን ልጅ ኖራት አይደለም? እኔ እንኳን አንድ አይደለም 2-3 ልጆች ቢኖሯት ምንም ችግር የለውም። ልጆች የፈጣሪ ስጦታ ናቸው። ነገር ግን እኔ ምክንያቱም እኔም ሌላ ልጅ አለኝ። እንዲያውም ልንገራችሁ በዚሁ አጋጣሚ እኔም ሌላ ልጅ አለኝ፣ የሚገርማችሁ ማለት ነው። ነገር ግን ከመሲ ጋር ፍቅር ስንጀምር ያኔ ነበር መሲን እኔ ልጅ እንዳለኝ የነገርኳት ማለት ነው። ልጅ እንዳለኝ ነግሬያት ሁሉም ነገር አውቃ ተስማምታ ነበር የነገረችው። ምክንያቱ እኔ አልደበቅኳትም። ለምን እደብቃታለሁ? ለምንድን ነው መደብቃት? ምክንያቱም ያኔ ብደብቃት ኖሮ ነገ ከነገ ወዲያ ለቀጣዩ ፍቅራችን ለቀጣዩ ህይወታችን ምናልባት ሊበጠብጠን ይችላል፣ ቀጣዩ ህይወታችን ፍቅራችን ላበላሽብን ይችላል ብዬ ስላሰብኩኝ የዛኔ ነበር እኔ ልጅ እንዳለኝ የነገርኳት። አልደበቅኳትም ነበር። እሷ ግን ለ10 ዓመት ያክል በቅፌ የኖረች ይህንን ያክል ነገር ይህንን ያክል ትልቅ ነገር ደብቃኝ ስትኖር ደብቃኝ ደግሞ በራሴ መንገድ እንደዚህ ስደርስበት ምንድን ነው የሚሰማኝ? እኔ ምንድን ነው መሆነው? ዓለም ነው ያስጠላኝ። በቃ ሁሉም ህይወት ነው ያስጠላችኝ። የምሬን ነው የምላችሁ። ያንን ሁሉ ክህደት ሳያንስ ደግሞ ሶሻል ሚዲያ ላይ ወጥታ ይህን ሁሉ ነገር የምትልበት አቅምና ጉልበት ድፍረት ከየት እንዳመጣችሁ በጣም ገርሞኛል። እኔ ምንድን ነኝ? እኔ ክፉ ነኝ እንዴ? እኔ ለምን ክፉ እኮ አይደለሁም። እኔ የእውነት እኔ ክፉ አይደለሁም። እኔ የሰውን ደስታ የሚያስደስተኝ የሰውን ህመም የሚያሳምመኝ የሰውን ችግር በቃ ውስጥ የእኔም ችግር ነው ብዬ የማምን አንቺ ባዘንሽበት ሰዓት አዝኜ ባለቀስሽበት ሰዓት አልቅሼ በተደሰችበት ሰዓት ተደስቼ የአንቺ የሀዘን የችግር ምክንያት ሳይሆን የአንቺ የደስታ ምክንያት ለመሆን ላይታች የሚል ሰው እኮ ነኝ እኔ መሲ። እኔ ለአንቺ የደስታ ምንጭ ለመሆን ስንት ውጣ ውረድ ያሳለፍኩ ሰው እኮ ነኝ። ለአንቺ ብዬ ስንት ነገር የሆንኩ ስንት መስዋዕት የከፈልኩ ሰው እኮ ነኝ። ያንን ሁሉ ነገር ረስተሽ በእኔ ላይ እንደዚህ አይነት ነገር የእውነት በጣም በጣም ያሳዝናል። እኔ እንዲያውም እኔ በራሴ ቦታ ሆኜ ሳየው ነገሮችን መቋቋም የሚችል ሰው ነኝ ብዬ አስባለሁ። የእውነቴን ነው የምላቸው። ምክንያቱ ይህንን ጉድ ተሸክሜ ነው ዝም ያልኩት። ነገር ግን አሁን መጨረሻ ላይ ሶሻል ሚዲያ እንዳወጣው የተገደድኩበት ምክንያት በጣም የምወደው የማከብረው ወንድሜ ለእኔ ተውትና ለእሷ ስንት ውለታ ስንት ነገር ያደረገላትን ተቆጥሮ የማያልቅ ውለታ የዋለላትን ወንድሜ ዩሱፍ አፕን በዚህ መልኩ በፍጹም እሱን የማይወክለው በፍጹም እሱም የማያደርገው በፍጹም አረ ነው በጣም ይቅርታ አድርጉልኝ። በፍጹም እሱን የማያደርገው እሱን የማይወክለውን ስራ ዩሱፍ አፕ ማለት እንደዚህ አይደለም። ያንኑ ሁሉ ውለታውን ገደል ከታ ግን በዚህ መልኩ ሶሻል ሚዲያ ላይ ስሙን ስታንቋሸው ሳይ የእውነት እኔ ምን ማለት እንዳለብኝ አላቅም። እንግዲህ የሰማችሁትን ይህንን ይመስላል ማለት ነው። ዋው እሱም እንግዲህ ልጅ እንዳለውም ተናግረዋል ማለት ነው። እና እሷ ብቻ አይደለም ልጅ ያላት ማለት ነው። እዚህ ላይ ግን እሱ ቅር ያለው ነገር ምንድን ነው? መሲ መጀመሪያ ወደ ትዳር ከመግባታችን በፊት ለምን ልጅ
እንዳላት አልነገረችኝም። ያ ለእኔ ውስጤን ጎርቶኛል እያለ ነው። አዎ በጣም ከባድ ነው። መጀመሪያም መናገር ነበረበት። ያው ግልጸኝነት እንኳን አይደለም በትዳር ውስጥ ማለት ነው፣ በጓደኝነትም ውስጥ ያው ግዴታ ነው ብዬ ነው የማስበው ማለት ነው። እና ማንኛውንም ችግር እንግዲህ ያጋጥማል በትዳር ውስጥ የትኛውን ችግር። ያው ከባድ ችግሮች የሚኖራሉ፣ ቀላል ችግሮች የሚኖራሉ። ግን ይሄ ችግሩ ላይ እኔ በውይይት ይፈታል ብዬ አስባለሁ ማለት ነው። ግን ይመስለኛል እኔ እንደሚመስለኝ ማለት ነው፣ ለምንድን ነው መሲን አሁን መሲ ይህንን ሶሻል ሚዲያ ላይ ወጥታ ልትናገር ወይም እሱ ልትተች የታች አይደውልኝም ምናምን እያለች የመጣችበት ምክንያት ምን ይመስላችኋል ብላችሁ ታስባላችሁ? እኔ እንደሚመስለኝ ከሱ ጋር ያለው ፍቅር እየቀነሰ የመጣ ይመስለኛል ማለት ነው። እና ያው ጣል ጣል ሲያረጋት ተወተወት ሲያረጋት እና ፍቅሩ እየቀነሰ ሲመጣ ምናልባች እሷ ስለተጠራጠረች ሊሆን ይችላልና ያንን እፈራለሁ ማለት ነው። እና እሷ ደግሞ ስለ እሱም የሆነ ነገር አንድ ቪዲዮ ብላለች፣ አንድ ቪዲዮ ለቃለች ማለት ነው። እሱ ከአሁን በፊት ሌላ ጓደኛ እንዳለው አውቃለሁ ብላለች መሲ ማለት ነው። ስለ ፕሬክስ አበሻ ሌላ ጓደኛ እንዳለው አውቃለሁ እያለች ነው። እስቲ እሱን ቪዲዮ አይተን እንመለስ ማለት ነው። ሌላ ነው እነሱ ግን ለካ እሱ እንግዲህ አንዲት የሆነች አለች። ታስታውሱ ከሆነ እዚህ ላይ እንደምትመለከቷት ዩቲዩብ ስጦታ የላከልኝ ጊዜ ያን ጊዜ ስናከብር ስጦታውን ተቀብለን ኬክ ምናምን ሲቀባቡ ካስታወሳችሁ ማለት ነው። ብሬክስ ብሬክስ ሀበሻ እንኳን ደስ አለ። ኮንግራት። እኔም አመሰግናለሁ። ያቺ ልጅ እዛች ጋር የሆነ ግንኙነት አላቸው የገባኝም አሁን ነው። ይሄ ቪዲዮ በቀደም ያን ቪዲዮ ከሰራው በኋላ የደረሰኝ ነገር በጣም መጥፎ መጥፎ ነገር ማልጠብቃቸው ከነሱ ማለት ነው ብዙ ነገር ደርሶኛል። ግን እኔ ያን ሁሉ ማውጣት አልፈልግም። ለምን ብትሉ ይህን በማውጣቴ እንኳን ስንት ነገር እያለኝ ነው። አንዴ እንለያያለን ካሁን በኋላ እንደማንቀጥል ነግሮኛል። በቃ ካሁን በኋላ ይህንን ለምን አወጣሽ ብሎ ጭራሽ አብረን እንደማንኖርና እንደማንቀጥል ነው የነገረኝ። ችግር የለውም ይሄ መቋረጥ። እሺ እንግዲህ ቪዲዮ እንዳያችሁት ማለት ነው ምንድነው እዚህ ጋር አሁን እኔ ብሬክስ ሀበሻ ላይ አንተን የምጠይቅ ጥያቄ አለኝ ማለት ነው። ማለት አንተም ልጅ ካለ ይሄ ነገር ቀላል ነው። በቃ ሁለታችሁም ሀሳባችሁን ወደ አንድ ቦታ ሰብስባችሁ ብትታረቁ ብትስማሙ አሪፍ ነው ብዬ አስባለኝ። ምክንያቱም አንተም ልጅ አለ እሷም አላት ማለት ነው። በቃ ኦልሬዲ አለፈ፣ ችግር አለ። በቃ በትዳር ውስጥ እንኳን አይደለም በጓደኝነት ውስጥም ያለ ስለሆነ ያው እንግዲህ ላትነግርህ ትችላለች። ከአንተ መለየት ፈርታ ሊሆን ይችላል፣ ብዙ ብዙ ችግር ምክንያት አድርጋ ሊሆን ይችላል። ልጅ አለኝ ብትልህ ኑሮ አንተን ላታገኝ ስለምችል ያንን ሁላ ፈርታ ሊሆን ስለሚችል አንተ ይህንን ነገር ኮንሲደር አድርገህ መታረቅ አለብህ ብዬ አስባለሁ ማለት ነው። ሲቀጥል አንተ ሲጀመር በጣም ምክንያት የምታበዛ ሲሆን ሆነን ለመናገር ማለት ነው። ምክንያቱም ወደ ዱባይ ስከት ለምንድን ነው ማደውላት? ከእርክስ በኋላ ለምን ስልክ አደውልላትም ምናምን ነገር ለምንድን ነው? ምን አስበህ ነው መጀመሪያ? ወይስ ይሄ በወድ በውስጥ እንዳለ ታውቃለህ ማለት ነው? እና ለምን እዚሁ ኢትዮጵያ ውስጥስ እያለች አታስረዳትም ነበር? አትነግራትም ነበረ? በቃ ያለውን ችግሩን ለምን በውይይትስ መፍታት አልቻላችሁም? ወደ ሚዲያ መታችሁ ከምታወሩ ማለት ነው። እንግዲህ ሚዲያም የወጣሁበት ዋና ምክንያቱ ያው የዮሴፍ አፕን ስለሰደበችብኝ እሱን ስለተናገረች ነው ብሏል። እሷም ያው የዮሴፍ አፕ ነው ትዳራችን እየበተነ ያለው ትዳራችን እየበተነው ብላለች ማለት ነው። እና ሌላም ጓደኛ እንዳለው እሷ ትጠራጠር ነበረ፣ እሱም ሌላ ልጅ እንዳላት እሷ ደርሶባት ነበረ በመረጃ ምናምን። በቃ ይሄ ሁላ ሲፈን ሁለታችሁም ሀሳባችሁን በግላችሁ ይዛችሁ መጨረሻ ላይ ሲፈነዳ ምንድን ነው ወደ መለያየት ነው የመጣችሁ ማለት ነው። ስለዚህ ለማንኛውንም ሌሎችም ሰዎች ከነዚህ ሰዎች ትምህርት መውሰድ ትችላላችሁ ማለት ነው። በትዳር ውስጥ ግልጸኝነት ይጠይቃል። በቃ ትምህርት መውሰድ ያለብን ማለት ነው። ትዳር ራሱን ችሎ ግልጸኝነት የሚጠይቅ መሆኑ ማለት ነው። ከዚህ መማር አለብን ማለት ነው። ዝም ብሎ ቪዲዮ ማየት ሳይሆን እኛ ምንድን ነው የምንማረው ወደፊት። ለምሳሌ በቃ ግልጸኝነት ወሳኝነት አለ። አሁን ለምሳሌ እሱ ልጅ ነግሯት ነበረ ልጅ እንዳለ፣ በቃ እሷ ተቀብለዋል ሀሳቡን። የዛን ጊዜም እኮ ልጅ አለ ብትለው እኮ ሊቀበላት ይችላል። ምንም ማለት አይደለም። እና ግልጸኝነት ለሁላችንም ወሳኝ ነው ብዬ አስባለሁ ማለት ነው። ሀሳባችሁን ወደ አንድ አቅባችሁ መታችሁ፣ ብዙ ሰው በጣም ይወዳችኋል፣ ብዙ ተመልካች በጣም ያያችኋል። እንደምትስማሙ እንደምትታረቁ ተስፋ አለኝ ማለት ነው። ግን አንተ ምክንያት ባታበዛ ጥሩ ነው ማለት ነው። ይህንን ያህል አስፈላጊ ነው ብዬ አላስብም። ሚዲያ ላይ የወጣችሁ መሰዳደብ፣ መተራረብ
ከቶም ልጅ ወልዳችኋል ሁለታችሁ በኋላ ያ ልጅ ሲያርግ ማለት ነው። አሁን ያ ልጅ ካደገ በኋላ ይሄን ቪዲዮ እኮ ያው አልተመለሱ ምን አይነት ስሜት ሊሰማ ይችላል ብላችሁ ታስባላችሁ? አሁን የወለዳችሁ ልጅ ይሄን ቪዲዮ ሲያይ ምን አይነት ስሜት ሊሰማ ይችላል? እውነት ለመናገር ማለት ነው። እና ለልጆቻችሁም ጦስ አትሁኑ፣ አትትረፉ ማለት ነው። ስለዚህ ለልጆቻችሁ ብላችሁ መስማማት፣ ለልጅህ ብለህ አንቺም እሱም ሀሳባችሁን አጥባችሁ ብትታረቁ እኔ ከልቤ ምክሬ ነው ማለት ነው። ለዛሬ የነበረ ቪዲዮ ይህንን ይመስላል ማለት ነው። እናንተስ አድማጭ ቢታረቁ ይሻላል ባይታረቁ ምንድን ነው? ቆይ በማን ትፈርዳላችሁ? አሁን መሲናት ያጠፋችሁ ብሬክስ ነው? እስቲ ያለውን ነገር ኮሜንት ላይ አስቀምጡ። ለዛሬ የነበረ ቪዲዮ ይህንን ይመስላል ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ ማለት ነው። ለዚህ ግሩፕ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ ላይክ ማድረጋችሁን አትርሱ። እንዲሁም ነባሮቹ ደግሞ ሼር ላይክ አትርሱ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ ሁላችሁ።